ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮ ታይምስ ተመልካቾች፣ አሁን በደረሰን ዜና መሰረት የቀድሞው የግብጽ ፕሬዝዳንት መሐመድ ሙርሲ ከዚህ ዓለም በሞት መለየቱ ተሰምቷል። የቀድሞው የግብጽ ፕሬዝዳንት ሕይወታቸው ያለፈው የፍርድ ሂደታቸውን በመከታተል ላይ እያሉም ራሳቸውን ስተው እንደሆነም የተገኘው መረጃም ያሳያል። የቀድሞው የግብጽ ፕሬዝዳንት መሐመድ ሙርሲ ከዚህ ዓለም በሞት የተለየው በ67 ዓመታቸው ነው። መሐመድ ሙርሲ አምስተኛው የግብጽ ፕሬዝዳንት ሲሆን ከ2012 እስከ 2013 ማለትም እንደ ጎርጎሳውያን አቆጣጠር ግብጽን በመምራት አገልግለዋል። እንደሚታወቀው መሐመድ ሙርሲ ወደ ስልጣን የመጡት የቀድሞው የግብጽ ፕሬዝዳንት ማለትም ሆስኒ ሙባረክ በተከታታይ የህዝባዊ ተቃውሞ ስልጣናቸውን ለህዝብ ካስረከቡ በኋላ ነው። መሐመድ ሙርሲም የመጀመሪያው በግብጽ በፍትሐዊና ዲሞክራሲያዊ ምርጫ የተመረጡ ፕሬዝዳንት ነበሩ። በሀገሪቱ የተቀጣጠለውን ከፍተኛ ተቃውሞ ተከትሎም የሙስሊም ብራዘርሁድን በመወከል ምርጫ ማሸነፍ የቻሉት ሆስኒ ሙባረክ ለአጭር ጊዜም ቢሆን ግብጽን በፕሬዝዳንትነት አገልግለዋል። ምንም እንኳን መሐመድ ሙርሲ ወደ ስልጣን የመጡት በነጻና ፍትሐዊ በሆነ ምርጫ ቢሆንም ወደ ስልጣን ከመጡ በኋላ ግን የስልጣን ዘመናቸው የተደላደለ አልነበረም። በተለይም ደግሞ ወደ ስልጣን ከመጡ በኋላ ያልተገደበ የስልጣን ዘመን የሚሰጣቸውን አዋጅ ማስጸደቃቸውን ተከትሎም በሀገሪቱ እንደገና ለሁለተኛ ጊዜ ከፍተኛ ተቃውሞ መቀስቀሱም ይታወቃል። ይህን ተቃውሞን ተከትሎም የሀገሪቱ የመከላከያ የ48 ሰዓት ገደብ ሰጥቷቸው ነበር። ማለትም የ48 ሰዓት ገደብ የሰጣቸው በሀገሪቱ ያለውን የፖለቲካ ውጥንቅጥ ወይም ክራይሲስ መፍትሄ እንዲያበጁ፣ አለበለዚያ ወታደሩ ጣልቃ እንደሚገባ የሚያስጠነቅቅ የጊዜ ገደብ ነበር የተሰጣቸው። በኋላ ላይ ግን መሐመድ ሙርሲ በሀገሪቱ የተከሰተውን የፖለቲካ ችግር በተሰጣቸው የጊዜ ገደብ መፍታት አልቻሉም፣ እንዲሁም ከስልጣናቸው አልለቀቁም ነበር። ይህን ተከትሎም ወታደሩ መፈንቅለ መንግስት በማካሄድ ስልጣኑን ከመሐመድ ሙርሲ መውሰድ ችሏል። እንግዲህ በዚህም ሂደት ነው የአሁኑ የግብፁ ፕሬዚዳንት አልሲሲ ወደ መንበር ስልጣን የመጡት ማለት ነው። የቀድሞው የግብጽ መከላከያ ሚኒስትር አልሲሲ ስልጣኑን ከመሐመድ ሙርሲ በመፈንቅለ መንግስት ወስዷል ማለት ነው። እንግዲህ ከዛ በኋላ ነው አልሲሲ ወደ ምርጫ ሂደት የገቡትና አሁን የያዙትን ስልጣን ዲሞክራሲያዊ ዳራ መስጠት የቻሉት ማለት ነው። እንግዲህ መሐመድ ሙርሲን በተመለከተ አንዳንድ መረጃዎችን ስናገላብጥ ማግኘት እንደቻል ነው። ትውልዳቸው በሰሜናዊ ግብጽ ጤል አድዋህ የተሰኘ ስፍራ ሲሆን አባታቸው ገበሬ ሲሆኑ እናታቸው ደግሞ የቤት እመቤት ነበሩ። ሙርሲ በካይሮ ዩኒቨርሲቲ በምህንድስና ከፍተኛ ውጤት በማምጣት በ1975 ዓ ም እንደ አውሮፓውያን አቆጣጠር የመጀመሪያ ዲግሪያቸውን አግኝተዋል። ሁለተኛ ዲግሪያቸውንም እዚያው ካይሮ ዩኒቨርሲቲ በምህንድስና መስራታቸውን ለማወቅ ችለናል። በኋላም ወደ አሜሪካን ሀገር በማቅናት የሶስተኛ ዲግሪያቸውን ማለትም የዶክትሬት ዲግሪያቸውን በማቴሪያል ሳይንስ አሜሪካን ሀገር ከሚገኘው ካሊፎርኒያ ስቴት ዩኒቨርሲቲ እንደ አውሮፓያን አቆጣጠር በ1982 እንዳጠናቀቁ መረጃዎች ይጠቁማሉ። ሙርሲ አሜሪካን ሀገር ፕሮፌሰር በመሆን በካሊፎርኒያ ስቴት ዩኒቨርሲቲ ለሶስት ዓመታት አስተምረዋል። እንዲሁም የተለያዩ ምርምር ማካሄዳቸውን ለማወቅ ችለናል። መሐመድ ሙርሲ ከአሜሪካው የጠፈር ምርምር ወይም ናሳ ጋርም ይሰሩ እንደነበረ መረጃዎች ያሳያሉ። በኋላ ላይም ወደ ሀገራቸው በመመለስ ዛግዚግ ዩኒቨርሲቲን በመቀላቀል እስከ 2010 ዓመተ ምህረት እንደ አውሮፓውያን አቆጣጠር ድረስ ማገልገላቸውን ለማወቅ ችለናል። የቀድሞው የግብፁ ፕሬዚደንት መሐመድ ሙርሲ ከኢትዮጵያ መንግስት ጋር የነበራቸውን ግንኙነት ስንመለከት እንደዛም መልካም የሚባል አልነበረም። በተለይም ከህዳሴው ግድብ ጋር በተገናኘ የሚሰጧቸው አስተያየቶች እንዲሁም አቋሞች ከኢትዮጵያ መንግስት ጋር የነበረውን ግንኙነት የሻከረ እንዲሆን ማድረጉ ይታወሳል። ለምሳሌ በአደባባይ ከሚያስተላልፏቸው መልእክቶች መካከል የአባይን ውሃ ከደም ጠብታ ጋር አገናኝተው የሚናገሯቸው ንግግሮች የሚታወስ ነው። ከዚህም በተጨማሪ አንድ ዓለምን ያነጋገረ የቀጥታ የቴሌቪዥን ስርጭት መተላለፉም ይታወሳል። ይህም የቀጥታ የቴሌቪዥን ስርጭት ሁላችሁም እንደምታስታውሱት በኢትዮጵያ መንግስት ላይ ኮንስፓየር ሲያደርጉ የተለያዩ የፖለቲካ አካሎችን እንዲሁም የጸጥታ ሰዎችን በመሰብሰብ በኢትዮጵያ መንግስት ላይ እንዴት ኮንስፓየር ማድረግ እንዳለባቸው እርስ በርስ ሲወያዩ የሚያሳይ የቀጥታ የቴሌቪዥን ስርጭት በመተላለፉም የኢትዮጵያ መንግስትም እንዲሁም ኢትዮጵያውያን በተለያዩ ዓለማት ያሉ የኢትዮጵያንና የግብጽን ፖለቲካ በቅርበት የሚከታተሉ የተለያዩ አስተያየት ሰጪዎች በዚህ ሁኔታ መገረማቸውም ይታወሳል።
መሐመድ ምርሲ ከኢትዮጵያ ጋር የነበራቸው ግንኙነት እንደዚህ በተካረረበት ሰዓት ነበር በቅድሞ የመከላከያ ሚኒስትር አብዱል ፈታህ አልሲሲ በመፈንቅለ መንግስት ከስልጣናቸው ይወረዱት። መሐመድ ምርሲን የተካው የአልሲሲ መንግስት መሐመድ ምርሲን ከስልጣን በማስወገድ ብቻም አልቆመም ነበር። ይልቁንስ መሐመድ ምርሲንና ሌሎች 24 ከፍተኛ የሙስሊም ብራዘር ቡድ ባለስልጣናትን ወደ ከርቸሊ ነው ያወረዳቸው። ይህን ተከትሎ ሙርሲ የፍርድ ሂደታቸውን በተለያየ ጊዜ እየተከታተሉ ነበር። ዛሬም የፍርድ ሂደታቸውን እየተከታተሉ ባለበት ሰዓት ተዝለፍልፎ በመውደቅ ህይወታቸው እንዳለፈ ዘገባዎች ያሳያሉ።